Eşi Brillo. Ne muzari mi no? Ay selamat dilerim ben de. Bana satın sorun. Ödemi çağırıyorum. Türkçenim aradın mı? Bakalım sırayı sıra. Betele betele diyor mu ant? Anta bir zendir özüm ödüleyin inşallah. Eşi. Ne diyorsun? Ne diyorsun? Ne yapacağım? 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 Vadit Bey, kamutun başarı var. Yedim ben ilerledim. Ne diyeyim anne karın? Kadın yaçı arayla mı? Nasıl bu mu? Kim yaçı arayla mı? Ne? Masfa kadın kompik arayla mı? Ne diyeyim anne karın? Yaman oyu mu sen yani? Sanıyorum. Tınlı sanım oyu kadın. Bak. Bak at. Asu yeba mı onu? Anemek sararla mı? Ne dedikleri koy? Abbat edildi. Dernatın da abbat bir. Vatam mı tıkababat? Ve katam otobüs. Kafa demo zaten mi tıkaba bantır kabul kuar eder. İşte kabara değil. Adel mi? Çağrı git sen lafa geçin. Bu sarı mı dönüz uğranı mı tarafı? Burası 40 lira ya. Ahtan fakir atma mıydı? Şimdi kere atın diyor. Anca Sami'de mi? Bıtam şey kiralı bir. Koye ne? Endiz mi o zaman bıfkı uğranı mı tarafı? Ya şimdi tamir koca yeni şu anda o ne? Anda takanan mı atın? Zavet edin o mu? Fıkır aldın yine. Ya? Sıma. Kaan bana da mı? Ağrı bir tarih üstüne. Sıma şimdi. Böyle. Bir kora kora latin diyor. Kamu lalu kol kuru lazım. Benim bir onu bu. Fikir. My love. My sweetie. Yarış da bu tarak. Sen dedik kol kuru lazım. Kanta veren malı kol kuru lazım. Yemek yapanı ne bak. Makine atı. Ya fikren yayın atı. Atı mı? Tıkar mı sonra ki? Yeni yeni ya fikren yayın atı. Tabi sağla. Koy koy gün anda. Lama kaç işe diyor gari alın günün. Lan bir yanıma koyayım. Lan bir şey yapacağım bakıyorum. O eşi, yazı biti biz kaybım vermeyi kafalı. Babam vermeyiz lan.
ያ ከቀበሌ ተበድረ ያጠፋ ነው ብለስ በየወሩ ይርክ ምትከፍለው ማን መሰጠብር ይመስላል? ቶቶሽ ይሄን እንኳን ቶቶሽ እርሰው ያ በየቀኑ ምታርገው የሚያምር ጫማና የሚያምር ጃኬት በእኔ በደሞዜ ብር ገዝቼ ላመጣው ይመስላል? ከእሷ ጋር ለግንኙነት ቢቋረጥ ምን እንደሚፈጠር አስባል? እሱን እኮ አውቃለሁ ብዬ ግን ያንተና የእናቷ ግንኙነት ይጅ ብታገስ ቆይ ትንቢትስ ብትሰማ ቢኒ በዚህ ጉዳይ ላይ ከሁለታችን አንዳችን ችግር ላይ እንዳለ እሱ ችግር የለውም። አታስብ። ደግሞ ስማ ስማ ሳልነግርህ ትናንት ከብርሌው ጋር አብረን ነበር። ከአሁን በኋላ መጠጥ አልጠጣም አለኝ። ብርሌው አልጠጣም አለ? እኔ ራሱ ከርሞኛል። ለነገሩ ስኩል ላይ አይደል እንደዛ ነው። ትናንት ግን ከምሩ ሲሆን ይቀር እባክህ። እኔ ትናንት የተቀበልናትን ደሞዝ ቀምቅሞባት ዝግዛግ እየሄደ እናት ቆይሽ። ስራው አሁን ጊዜ መጥፋት ጻናት እንዳትባል 9 አመት ሞልቷል። በይሽ ሂጂ እናፈልግ። በዚህ ጻኒ ደጋግሞ በመጥፋት አንድ ቀን ተጠያቂ ከመሆኔ በፊት ጤናዬን ነግሬያት እቺን ሴትዮዋ ከነ ልጇ ከቤት ማባረር ሳይሆን ምን ያየር ከመቶ 90ው ሴት ሆኖ በሚፈጠርባት ሀገር ተፈጠረ። ቃኔ ብቻ እና ድንግልና አርጅቼ ልቅፋ ነው ማለት ነው። ይድፋኝና ረጌታዬ እንዲ እና እንዲማኔንም ተመልከተኝ እንጂ አረበ እንዲ
ቀይ ልጅ ናት አይታት አላየሁም ግን ምን መሰለሽ እኔ ማለት የኢትዮጵያ ብቻ ሳይሆን የዓለም ሁሉ የውሃ ስራዎች ድርጅት ኃላፊ ነኝ ይቺ ልጅ ውሃ በልቷት እንኳን ቢሆን ልጅሽ አይደለችም ማ ብቻ ልጅ ናት ልጅሽ አዎ አንቺ ወልደሽ አዎ አላየሁም ምን ይቀልዳል ሲቆጭ ነው ሲለኛል የዛሬ 7 አመት ታጉ ቤት ስከረ ታጉ ለደም ብዛቷ በዶክተሮች በቀን 3 ሲታዘዝላት የመጀመሪያ ተጠቃሚ ይሆናል ወይ ያለሙሉ ተስፋ ነበር ግን ምን ያደርጋል በዚህ 7 አመት ውስጥ ከ700 በላይ ወንዶችን ተጠቃሚ ስታደርግ እኔ እንግዲህ የቤት ክራይ አስቦ ከመቀበልና ከመጨመሮች እና በላይ ታኝ ባጣውቅ እቺ ወደል እንደሳ የኔ ደም ያበዛል የተባለች መስል ለማንም ወመኔ ሲሏት ግን ለቢኒ ከዛ ጓደኛዬ እንኳን ከሱ ጋር እንኳን ስትተኛ ማታፍር ውሻ ነገሩ ውሻ ስሱ ውሻ እያወቀ እኮ ነው እያወቀ ስሱማ እንዲሁም ነው ደውዬ ተነግረው ነው እሺ ወይ ቢኒ ወይ ቢኒ ሄሎ ቢኒ የት ናችሁ የት ካፌ ይኸውልህ በቃ እዛው እሳት ለብሼ እሳት ጎርሼ መጣሁልህ እዛው ጠብቀኝ ምን ልታደርግ እሱን እሱ ጋር እንነጋገራለን ትተረገምክ ዛሬማ አንቺስ እዚህ ምንድነው የምትሰሪ? በሌሊት ዩኒፎርምሽን ለብሰሽ የመጣሽው እዚህ ልትማሪ ነው? ያንቺ ትምህርት ቤት ይሄ ነው? ነው? በቃ እንዲሁ ማለት ትምህርት? መምህርሽ ሲሆን እንዴ? መምህራስ አንተን እንዴ? አዩ ጨዋታ ነው ፍቅር ነው እናት እዚህ ትቀጫለሽ። ተይ እባክህ እሷን አስተምረኝ። ደለም ግዴ ነው ማጨው። ተይ እባክህ ቅድም የሆነ ጓደኛ አለኝ ምናምን በያላወሮሽ እሱኩ ነው የሚገርም ጓደኛት ተቀመጥ ምን ስለኔ ለዚህ ሴት ምንድነው ያወራት አንተ እ ምንድነው ያወራት ቆይ አንቺ ስለኔ ምንድነው ያወራሽ እሱ እንዴ አንቺም አትናገሪ ቆይ ስከራም ጓደኛ አለኝ በዚያ ላይ ደግሞ ዘላለም ብቻኛ ነው አለሽ እንደኔ አንዴ ቀዩዋን አንዴ ጥቁሯን አንዴ ጠይማን ብዙ ጊዜ ደግሞ አሮጊቷን አያመላለስም ባለሽ ስለኔ ምንድነው ያወራሽ እሱ ይሄን ብሎሽ ከሆነ ዛሬ እዛ አካባቢ አንድ ታምር ተጻፈ ቢኒ እኔ በፍጹም አልገባኝም ምን እንደሚለው አይ አይ አትፍሪ ጨዋታ እኮ ነው ጨዋታ ስለምን አባ ጨዋታ ነው የምታወራው እ ለነገሩ እውነት ነው መጫወቻ አድርገኝ አንቺ ለሱ ምን ሆነሽ ቅራኛው ወይ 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 ምን ነው በጣም ይገርምሻል ይሄ ፍቅረኛ ያያልሽ ምጠሪው ሰው በጣም በመወዳት ታይሻለች ልጅ በዛች ልጅ እናት ላይ እሱም በእኔ ላይ ተደርቦ አፍቅሯት እሷ ምንን አላይ ብላ ይሄው ከዛሬ ጀምሮ ከመየት አስወጥቶ ወዳና ላይ ያስጥለኝ አው ሊያስጥለኝ እኔ ይሄንን በፍጹም አላምንም አረት ቢኒ እንዲህ ሊያረግ ይችላል እመኝኝ አድርጎት እመኝኝ ከራሱ በላይ ነው የሚወድ አረብልህ በፈጠረ ሊከመር ሊመስላት ይችላል እኮ ታዲያ ውሸት ነው እ ድብን ያለ እውነት ነው እንደውም አንድ ነገር ልንገር ዛሬ እዚህ የመጣሁት አንድ ነገር ላስጠነቅቅ ነው አንተ ከዚያ ሴትዮ ጋር ያለን ግንኙነት አንድ ነገር ከመሆኑ በፊት ልታቆም ይገባል አንተ ደግሞ አንተ እንኳን እሷ እንደፈለክ ማድረግ ትችላለህ አንተ ግን 78 ጊዜ እያለቀስኩ ነገር ያለው 9 ወር መረግር በዱላ እየቀጠቀጥኩ ምን ይላል ይሄ
ነው በቃ ደነዋል ዲ አንተ ቢኒያ ነግር ያለው አንተ ቸካይ ስማ ስማ አንተ ልኮ ነው ስለምወዳት ጓደኛዬ እናት እየደጋገመ የሚያወራው ምንድነው እኔ እንጃ ስለምን አባቱ እንደው እኔ እንጃ ስለኛለ አንተ ከማጪ በጣም ስለዚህ የሚሰራው ስራው በጣም የሚያናድድ ነው። አየለ ሁሉ ያር እንደ የሚያናድድ ነው። እኔ ምልክ ትልቅ ለተኛል በጣም ወዳታለሁ ማለት ነው። አየለ እኮ ያ ሁሉ ሲያወራ ሰውነት እየተንቀጠቀጠና ላብላውኝ ነበር ሰሞኑን። ወይ ቢኒቹ ትላንት አትሪክ ሰርቶበት ነበር አዩ ተሻረበት። እኔ እኮ የሚገር ለገዛብ እጅ ለፍቅር የቀረኳት መስል እንደዚህ ግግም ማለት በጣም ያናደኛል። ቆይ ግን ለሚልሽ ትዳር ምይዝበት መንገድኛ እና መቻችለት አንተም ያለምንም መሳቀቅ ታጉባ የርክ ብርን ታመጣለህ። ሐሳብ ጥሩ ነው ግን የታደገው አሁን አሁን እኮ ትዳር ምያዘው ስራ ቦታ ታክሲ ውስጥ ተዋውቆ አይደለም ባይደላለው ነው ያ ሰፈር ያቶ ደብ የሚባል ደላላ ስንቱ ነው ያጋባ። በጣም አሪፍ እሱ አሪፍ ሰው ነው ፒስ ይባል። አቶ ደብልም እንዴ? አድ ውስጥ ያስተናገደ ነው። ኦኬ። ትዳር ፈልገሽ? አዎ። ደስ ይላል። እንዴምሽ? ታዲያ ለምን እኛን ጨርሱ? እንዴት? ምን መሰለሽ? ውስጥ ገብተን ከምንከፍል አንቺም ከምትከፊ ለምን እኛን ጨርሰውም እዚህ? ከማጋ ካንተ ጋር ከሆነ ደስ ይለኛል። እስኪ ዞር በይ። እጂ ለሱ ነው አየለ ይባላል። ማ እሱ? አዎ ታውቁ ታታሪ ነው። ምን አለ? ለጊዜው ምንም የለኝም። ወደፊት ግን እንግዲህ አስቤያለሁ ተስፋ አለኝ። ደረኛ ግባ። እሺ አቤት። በመጀመሪያ ደረጃ ሙሉ ስም? ሙሉ ስም አየለ ደባሱ እባላለሁ። አየለ ደባሱ። እሺ ዜግነት? ያው ዜግነት ያው ኢትዮጵያዊ ነው ሌላ ልትሆነች። የትምህርት ደረጃ? የትምህርት ደረጃ እንኳን አልተማርኩም። ያ ለተማረ እዚች ላይ እኔ አንድ ነገር መጨመር አለብኝ። ኩንታል መሃይም እድሜ? እድሜንም አላውቀውም። ሞቼ ጉዴማ እየወታለ ጌታችሁ ቦምባስ አት እንዴት እድሜን አታውቀውም? ብቻ ከተወለድኩ ያው ብዙ ጊዜ ሆኖኛል እንጂ እድሜን አላውቀውም። እንትን እንደው ሲያው የምትረባ ነገር አትስ። በቃ እሺ እንደው እዚህ ላይ እንኳን ፋይልህን ለመጻፍ እንኳን ይኸው ለዶሴ አትመችም አንተ። እሺ አሁን ወደ ዋናው ቁም ነገር እንሂድና ምን አይነት ሴት ማግባት ፈልገህ ነው እዚህ ቢሮ ድረስ የመጣው? እንግዲህ እቺ መፈልጋት ሴት እድሜዋ አያጣላን ግን ከሀምሳ ሁለት ባትዘል ደስ ይለኛል።
ቀለማ ማጣላን የፈለገችውን ተምሳል ዋናው ነገር ክብደቷ አለኝ እንዲ ወፍራም ትሆን ቤት አንተን ደስ ይላል ብዬ እኔ ይሄንን የሚያክል ኪሎ ግራም ያዳሴ ኬት አባቴ ነው አ ነገረኛ ና ና ና
ስለ አንዳንድ ነገር ጅን ከትላንት መጠጥ የተረፈች እና ከመጀመሪያው ላገኘ አረ
ሰላም ነው አሎ ልሂሪኩን የት ነሽ አቤት ነሽ በቃ በጣም አሪፍ ብሩን አዘጋጀሽልኝ አንዳምሽ በቃ አሁን ነው በቃ በሁለት ደቂቃ ውስጥ አሁን ደርሳለሁ እሺ ነው ፍቅር
ቻው በቃ መጣ
አዲሷ ሰራተኛ ውይ ስማኩ Sıra geldi. Sıra
አንተ ሰው እንዴት ነህ? ደህና ነኝ። ሰላም ነው። እንዴ ዝም አልክ? አላወቅኝ ስለወቅኩ። እንዴት ረሳኸኝ? የሆነ ቀን እንደውም የሆነ ጭጣ ልጅ ይዘህ ስትመጣ እግሬን ህፃኗ ራሱ ይቻርልች አንቺ እንዴት ተስማምኩኝ? አንተ ሱስ ከሆን ይዛታለ አንተ ወመኔ በዛ ቦታ ቦታ እየሰፈርክ ለባይ ነ እንጂ የገንዘብ ነው ያኔ ሰባት ብር መዝሻ ሰጥቻለሁ። ሌላ ምን ቀረ? እሱን አይደለም ያ ለልጅ ልጅ የሚሆን ገንዘብ እሰጣለሁ ያልኩት እሱን ለመጠየቅ
ያለ ቀልዳ ነው ካልኩ ሁሉም ነገር እንጂ ዝም በል ዝም በል እሺ በቃ አልናገር እንደዛ ነው የሚሻለው ስማ እቺ የጠፋችሁ ልጅ እኮ ለአንተ ብቻ ናት እኔም እንኳን ባልወዳት ከልጅነቷ ጀምሬ ያሳደርኳት ልጅ ነው ስማ ከየትም ከየትም ብለህ ከየትም ጉድጓድ ገብተህ ጉድጓድ ግባ በዚህ ሶስት ቀን እችል ስትወርቅ ማየት ፈልጋለሁ በሶስት ቀን ይዘልኝ እንድትመጣ ፈልጋለሁ አለበለዚያ ግን የማደርገውን እኔና መላለን የት ልጅ ስለምን ስለማን ነበር ስናወራ ነበር አሁን ተነስተው ጣልኝ ነው እሱማሽ በቃ በቃ አሁን ጣል የመጣሉ የት ናችሁ ለታችሁ ማውስ ለምፈልጋችሁ ቤት ቶሎ ብላችሁ እሺ ይሄንንማት ለዚህ ሁሉ አመት ደብቀሽ በጣም ትልቅ ነው ነው ነገር አንድ ሆነ ከዛሬ ስለሆነው ነገር ግን በጣም አንዴ ሆነ ማታ ምን ማድረግ ተረጋግናለች ነይ ማነሽ ወርቅ ነሽ ችን ትንሽ ጻለች እዚህ ሁለት ቀን ውስጥ እዚህ ታገኛለች ፊት ሁለት ቀን ቆማለች እንኳንስ ይቅያጭ እሱንማ ያው ለአንዳንድ ነገር እንዲሆናችሁ ይሄን ያዙት ቀሪ ደግሞ ልጅቷን ስታገኛት ደግሞ ሰጣችኋለሁ ስልኬን አትዘው ስልካችን ጠብቅ እንሂድ እሺ ቶሎ ነው መጣሽ አንቺ ደግሞ ዋስሽን በደንብ
ደግሞ እኔ ሳልመጣ ከቤት እንዳትወጪ እሺ? አደራ። ቁርስሽን ግን በደንብ ነው። አንተ ሳትበላ? አይ እኔ እንኳን ተይዞ እበላለሁ። ችግር የለውም። አንቺ አደራ ከቤት እንዳትወጪ። እሺ። በይ ደህና ዋይ። እሺ። ቻው በይ። እንዴት አደራ? ስማት አንተ እኮ ነው ሌላ አንተ ጠጃው ና ኧረ ምን ልታዘዝ እንዴት እንዴት ነው የሚያደርግ ጥጋብ ነው ወይስ ስካር ነው ምንድነው እንደዚህ የሚናፋፋ ይሄ ድርጅት እኮ የአባቴ ድርጅት ነው የእናት ቤት አይደል ገባ አልገባኝም ስማ ይሄ እናት እና ስር የሚለው ቃል ይሄናል ባታወራ ብንደስ ይለኛል እሺ ደግመ ብታወራው ግን በዚህ በብዙ ብር በገዛው ምናምን ጥይ ነው 49 ሊቆርጭ ካንድ ብረት ጋር ምበጅድ አስማኝ በምን አይነት አገዛዝ ነው እየገዛን ያለው አገማ አንድ ነገር ንገር ከዛሬ ቀን ጀምሮ በእያንዳንዳችን ቀን ደሞዝ ላይ የ20 ብር ጭማሪ ጨምረናል ይህ በሙሉ ድምጽ ጸድቋል እልል በሉ ሰምተኛል ወይስ ሰምቻለሁ ተስማምቻለሁ ስለዚህ ይጭማሪ በቀጣይ ደሞዝ ባይመጣ አያዋር ይሄ ነገር እንዴት እንደሚያረጋው በዚህ ነው እንሽክምና ቁልቁል አሰናታቂ ሁለት ላሜራ ማውጣል ሁለት ላሜራ ተወረኝ ይሰማኛል አውቅ አንዱ በጣም እንደምንስምኝ አውቅ ምን ነው አየለ ችግር አለ እንዴ ባካችሁ ትንሽ ስራ ይድሳ ችግር አለ ወይ ትንሽ ስራ ይድሳ ይኸውልሽ አንቺ ሴትዮ እኔ ስለማና አባት ሴት ነው የምታወራው አንተ ሰማለህ Thank you.
ቤት የነበረችው አሳልጅ ማማዬ የት ሄዳል? ንገሪ። ማና እያልካት ደግሞ ታቆላምጣት አለ አይደል? እሱን የሚመለከትሽ ነገር የለም። ይልቁንስ የት ናት ንገሪ። ይኸውልህ እኔም ሴት ልጅ አለች እና እናማ ብቻዋን እቺ ጻለች የእናቷን ጡት ያልጠገበች ብቻዋን ስትሰቃይ ማየት አልቻሉ እና ምን አደረጉ እያልሽ ነው? ፈትቼ ለቀኳ። ሰው ይህ ፈጽሞ ሊሆንም አይችል ነገር ነው ያነሳሽ። ታሽዋሉ አየለ አቶ አየለ ደባሱ እንኳን ወደ ቢሮአችን በድጋሚ መጣ። እንኳን ቆያችሁ። እንደውም ጋሽ ደቤ ካሁን በኋላ በሳምንት ነው የምመጣው። በሳምንት ወደ ቢሮአችን የምትመጣው ሚስት ፍለጋ ነው ወይስ? ሚስት ለማግባት ቆንጆ ቆንጆ ሚስት አንተ ልጅ ያማህል በል የለም ትንሽ ገራዥ ሳይነካ ከመንስ ቆይ እኔም አሁን ደግሞ ምን አይነት ስፍለጋ አሁን እንኳ በሱ ምርጫ ነው ብቻ ሴቱ ልጅ ሰው ባንዶን ችግር የለውም የተገኘው ነው ይዤ የሚሄዱ ሰና እኔ በደላላ ሚስተር Thank you.
እናቴ ጋር መኖር ፈልጋለሁ። እናቴ ናፍቃኛለች። በቃ እኔ ከዚህ በላይ መሰቃየት አልፈልግም። በቃ ወደ እናቴ ጋር ወሰደኝ። ሄሎ ሄሎ ካዳክር ይልቁንስ ስለከፍየው እሱንማ ያው ቅድሚያ ሰጣቸዋል። ልጅቷን ደግሞ ስታመጡልኝ የቀረውን ሰጣቸዋል። ይሄ 1000 ብር 2000 ብር እና ነፍሷን ያላወቀች ሳለ ስላመጣልኝ ከዛ በላይ እንደከፍልን ያሰብከው? አሁን እስካሁንም ለሰራውበት እስካሁን ድካሜ 15000 ብር ዘንድ ተጣፈሰ። ሰማኛል ለኔ ወንድ። ይሄን ሁሉ ብርማ ከምትጠይቀኝ እሷን አንተክረብ ውሰዳት። ደፋል ያ አባባ ከልጅ ምን ይልቅ
እሱ ገንዘብ በልቶበት እዚህ ለገንዘብ ነው። አላት ክረፔ? አዎ ጤኔ ገንዘቡ በዛ ብላ ሁሉ ድርድር በህፃን ልጅ ላይ እኔ ድጋሚ መታመም አልፈልግም። አሁኑኑ ያሉ ብር ይዘህ ይመጣ ሄድልኝ እኮ ነው የምለው። አንድ ድል መስጠታክቶሽ ለሰላል ማትወጭ በጸጸት ውስጥ እንዳትገኝ። እኔ አላጭ አንሊሰገድ እዚህ ምድር ላይ መኖር አልፈልግም። ክርስቶስ ቢታድ አለን እኮ እድል ፋስጭ
እንዳሉ ግን በየዋህነት ዳግም ልትጎዳኝ እዚህ አብረን ባትመጣ ደስ ይለኛል። እንኳን እስከ መጨረሻ ውርቀሽ በእርምጃ እየራቅሽ ለመጣሽ የሰማይ ስሜት ቆም የምችለው አይመስለኝም። እኔም አልገባኝ ብቻ ስለ አንቺ ሳስብ ይጨንቀኛል። እባክሽ ህይወቴ ከዚህ በላይ ሳይጨልም ሁኚ ከኔ ጋር። የክፉ ሰው አይደለሁም። እባክሽ ምንድን ነው በዚህ ጠዋት እንዲያጠርፍ የጠራ? እውነት ነው የምላችሁ ጓደኞቼ፣ ከእናንተ መደብቀው ነገር የለም። በዚህ ፍቅር መሀል እኔ ሞት እየፈለኩት። ዛሬ ደግሞ ምን አይነት ቅዠት ነው የቃዥው? ቅዠታም የሆንክ ልጅ። ቆይ ትናንት የሄድክበት ጉዳይ ምን ደረስክ? እሱ እኮ ነው ሞቴን ያስመኝ። ተናግሮ ማሳመን እንደማችልማ እኔም እሱም ጠንቅቀን እናውቃለን። ሳሚ ቆይ እዚህ ጉዳይ ግን ለምን እኛ አንጨርሰው? እንዴት አድርገን? ቀላል እኮ ነው። በቃ ይሄን ጉዳይ ቀጥታ ወደ አለቃችን ይዘን በመሄድ አየለ በልጅቷ ምክንያት ራሱና ድርጅቱ ሊሰራ እስከሚጠር ልጅቷን አዳሙ። በቃ ሀሳቡ አሪፍ ነው፣ ግን ኪሳራ ምናምን ያልከው ነገር አይባልም። አሮስ በቃሽ እንሂድ። ምንድን ሆናችሁት? አይ አለቃ፣ አየለ ዘለቃሽ ነው? አዎ ዘለቃሽ መጣች። እና በእርሶ በኩል የሆነ ነገር ይደረግ? ይሄ የምትሉኝ ነገር እውነታችሁ ነው? አየለ ዘለቃሽን ወዳታል? አትፍራ እንጂ ተናገር፣ ወዳታል።
ስነስርዓት ነው። ይህን የሰራሁት ስራ በጣም እየተሰጠኛል። እውነት ነው። እኔ ስራ ቦታ እና የምጨውባችሁ እናንተ ጋር ወደ ጭቅጭቅ ውስጥ የምንገባው በስራ ጉዳይ በቃ አንድ ላይ ተያይዘ ልንደግ ነው። እናንተ በስራ ስታ እኔም ስራ ደግሞ በአግባቡ እንዲሰራ ፈልጌ በእውነት አየለ እንደዚህ አይነት ሰው ሆነ ታይ በጣም ደስ ያለ ዛሬውኑ ወደ ነበርክበት የተያየው ነው ይመስል እና ይህን ላደርግልህ ከፈለግ ከአሁን በኋላ ላታደርጋቸው የሚገቡ ነገሮች በእኔና በጓደኞች ቃል ትገባለህ። ከእነሱም ውስጥ አንደኛ እንዲሁ ጌታዬ በጠፊው የአልኮል ዘሮች ሊሆ እሺ በጣም ጥሩ ያለውን ነገር ያው እንደዚህ ሆን ከዚህ በኋላ ያለውን ነገር ምን ያደርጋል ይህም ደግሞ ያው በስልክ ነግራችኋለሁ ስራ ቦታ እንነጋገራለን ያለውን ነገር ራሴ ወጪ ልባለሰ እንደምድር Thank you.